سامحال ملس مستر آفن الدالو بلالتشم يه شوك شوك تانون ሾካካው የማያመጣው ጉድ የለም ሰሞኑን የሰማሃል መለስን ማህደር ለመፈተሽ ረጅም ጁን ሲሰድ አንዲት ቀጭን ሚስጥር አግኝቷል ወዲ መለዘናዊ ለቅርብ ጓደኞቿ ያወጋቻት ሚስጥር ናት ከሰሞኑ ጠብቀኝ ይላል ከሰማሃል የሾለከው ወሬ የዶክተር ደብረጽዮንና የጌታቸው ረዳን ጉድ አዳባይ አውጥቼ እንደስንዴ አሰጣዋለሁ ስትል ጭንቀት ለቃባቸዋለች በነዚህ ሁለት ሰዎች ላይ ፀሐይ ያልመቀው ሚስጥር ምን ይሆን የነሱ ጉድ ልክ እንደ ወርቅ ዋይተነው ገንዘብ ተመዝዞ የሚያልቀውስ መቼ ይሆን የሃረጉ ህንጉጉ አይደንቅም ልጅቱ ከጌታቸው ምላሱ ጋር አብረን እንፍሳ ስትል አለበር እንዴ ምን ሊያጣላቸው ቻለ ብለን ጠየቅን መልሱ አጭር ነው ጌች ምላስ እንጂ ምላስ አልሰጥ ብሏት ነው ይላል ሾካካው እዚህ ሁሉ ስፍራ ምላስ ለጀቱ የመለዘናዊ ፋውንዴሽን በትግራይ እንዲቋቋም ተደጋጋሚ ጥያቄ አቀርባም ምላሽ አላገኘችም ይላል ምንጩ ጥያቄዋ ተቀባይነት ካላገኘ የዶክተር ደብረጽዮንና የጌታቸው ዳ ሚስጥር ይነጠፋል ብላለች ሰማሃል እዛ ሰፈር ቤተኛ ስለሆነች ገመናቸው በደንብ ታውቃለች ሚስጥሯ የሀገር ብቻ ሳይሆን የግልም ነገር ስለሚገኝ ትንሽ ከበድ ይላል በደጽና በጌቹ ላይ እስካሁን የወጡ ያሉ ሚስጥሮች ጸጉራቸውን ያቆሙ አይደሉም ጫን ያለው ጉድ ሲወጣ ግን ሁለመናቸው ቀጥ ይላል በማለቷ ሰማሃል በጉጉት ተጠበቃለች ዶክተር ደብረጽዮን በትግራይ ክልል እንቅልፋቱ እየሰራ ያለው የራሱን ገጽታ ግንባታ ላይ ነው የሴራ የታላቁ መሪ ራይ ለመግደል ያደረገው አስተዋጽኦ በትግራይ ላይ እውቅና እንዳይኖረው ለማድረግ ነው ብላለች ሰማሃል ለጅቱ አደገኛ ቡድንም እያደራጀች ነው ተብሏል ከመሃሪ ዮሐንስ ጋር በመተባበር ጉዳዩን በሚዲያ ይፋ ሊያደርጉት ነው ይህንን የሰሙ የህዋት አማሮች ጉዳዩን ለሚዲያ ፍጆታ እንዳታውል ተማጽነዋል ይህ መረጃ የሚጠቅመው የፌደራል መንግስትን ብቻ እንደሆነ መክሯታል በዚህ አስቸጋሪ ወቅት ጊዜዋንና ጉልበቷን ማባከን ያለባት ብልጽግናን በማሳጣት ላይ ብቻ እንዲሆን አስጠንቅቀዋታል ይላል ሾካካው ሰማሃል መለስ በደጽ ላይ ጸያፍ ስድቦችን ሳይቀር አወርዳበታለች ይላል በእጃችን ከገቡት የስድብ ውርጅብኞች ውስጥ በጨዋ ቋንቋ የተገለጹ ሁለቱን ብቻ ጀባን በላችሁ ሌሎቹ አይመጥኗችሁም በበጋቢት ወር 2012 ዓመተ ምህረት ሰማሃል መለስ መቀሌ ሄዳም ለዶክተር ደብረጽዮን በእንግሊዘኛ የጻፈችው መልእክት ነው Your wife looks like she's still straight walling in red Tell your protocol to start acting right before I slap you in public ይላል ሚስት አሁንም በሪያድ የመንገድ ላይ ግርግዳ ትመስላለች በአዳባይ ሳላዋርድ በፊት ፕሮቶኮሎች በአግባቡ መስራት እንዲጀምሩ ንገራቸው እንደማለት ነው ሃረጉ ህንጉጉ ደጽም ሆነ ሌሎች አማር አባላት ለሰማሃል ምላሽ ምንም አልሰጡም እሷ ግን ማስፋራቷን አላቆመችም በተደጋጋሚ ከምታስፋራው መልእክቶች ውስጥ I am your ticking time bomb. Take care of your decisions and actions. የሚል ይገኝበታል። በግርድፉ ወደ አማርኛ ሲመለስ እኔ ሰዓት ጠብቆ እንደሚፈነዳ ቦምብ ነኝ በመሰራቸውና ውሳኔ በመሰጠባቸው ነገሮች በሙሉ ተጠንቀቅ ማለት ነው። ልጅቱ ይሄንን ስትል በእጇ ባለው ቦምብ በእጅጉ የተማመነች ይመስላል። የእነሱ ዝምታ ሊፈነዳ ባለው ቦምብ ክፉኛ የተነገጡ አስመስሏቸዋል። አ
አባይን ደፈረው መሪ እነሆ በአጭር ጊዜ ተረስቷል። በልጽግና ቢረሳው አይደንቅም። ዲፋክቶ መንግስት ግን ታላቁ መሪውን ሊረሳው አይገባም። እንዲህ አይነቱን ከባድ ጉዳይ የሚያስታውሰው ሲገኝ በጎ ምላሽ መስጠት ብቻ ሳይሆን ሽልማት የሚገባው ነበር። የበጎ ሰው ሽልማት። እነሱ ግን ለጊዜው መለስ ዜናዊ የሚለው ስም የሰመሃል መጠሪያ ብቻ ሆኖ ይቀጥል ያሉ ይመስላል። ሰመሃል መለስ ዶክተር ደብረጽዮንን የምትወነጅልበት ሌላም አጀንዳ አላት። ጀነራል ክንፈ ዳኛውን ሴራ ቀምሮ ያሳሰረው ደጺ ነው ትላለች። ክንፈን አሳልፎ የሰጠው ለራሱ የግል ጥቅም ከፌዴራል መንግስት ጋር በመደራደር ነው ባይናት። የዚህን ጉዳይ ሚስጥር የትግራይ ህዝብ እንዲያውቅ አደርጋለሁ በማለት ዶክተር ደብረጽዮንና ጌታቸው ረዳን በተደጋጋሚ አስፈራርታለች። በሚሊዮን ይረቅባት የነበረ የአደራ አባቷ ስለሆነ ለጀነራል ክንፈ ልዩ ፍቅር አላት። በስጦስ ፍርድ ቤት ስትመላለስና ወረቀት ስትለዋወጥ ለአንድ ቀን ታስራ መፈታቷን ከዚህ ቀደም ሹክ ብለናችሁ ነበር። ሜቴክ አላባከነም፣ ይልቁንም መቀሌ ላይ ኢንጂን ሰርቶ ነበር መመልከት ይቻላል በማለት ሽንጧን ገትራ ተከራክራለች። ከላይ በአክሱም ጽዮን ከታች በደብረ ጽዮን እንተማመናለን የሚል ሁሉ አሁን ደግሞ ከላይ በወዲያፎም ከታች በብልጽግና ፍም ታንቋል። ጭንቀታቸው የመለስ ዜናዊ ህልምና ቅዠት አይደለም። እሱን ባነሱ ቁጥር የሚሊዮኖች ቁስል መቀስቀሱ አንዱ ምክንያት ስለሆነ ሐምሌና ሙሽራ ሳይገለጡ ብለው ያለፉት ይመስላል። ለውንጀራ ንቆ ጭራሽ ላይ ነው ጠርቶ ሞፈር ጀመረ የጤፋሹ በልቶ በሰመሃል መለስና በጌታቸው ረዳ መካከል የፍቅር ግንኙነት እንደነበር ለማንም የተሰወረ አይደለም። ታዲያ አሁን ጌቾ ማስፋራት ለምን አስፈለገ የሚለውን ጥያቄ አንስተን የሰመሃልን ማህደር ስንፈትሽ አጭር መልስ አገኘን። በ2012 የህወሓት ክብረ በዓል መቀሌ ሲከበር ሰመሃል ብቅ ብላ ነበር። ጌታቸው መቀሌ ላይ እንዲንከባከባት በተደጋጋሚ ጠይቀው ነበር። ጌች ምላሽ በነፈጋት ጊዜ ያዘነችበትን ጸያፍ ስድቦችን አየን። አብዛኛዎቹ ዘግናኝ ስለሆኑ ህዝብ ፊት አይቀርቡም። የመጀመሪያው ጥሩ ነበር። እሱንም ወደ አማርኛ መተርጎሙ ስለሚያሳፍር ትተነዋል። ጌቾ ምላሱ መልስ አልሰጠም። ይህ ሁሉ ሲሆን ከቀድሞ የኢቲቪ ጋዜጠኛ ሰብለ ወረስ ጋር አሸሼ ገዳሚ ነበር። ከእርሷ ጋር ያደረጉት የቻት ልውውጥ የሚመለከት ሰመሃል ጨዋናት ማለቱ አይቀርም። እጅግ ስለሚያሳፍር ላለመቅረብ ወስናል። እጃችን ከገቡት መረጃዎች ለመዳት እንደተቻለው ጌች ትግራይ ክልልን እንኳን የሰብለን የሰውነት አካል ያህል ሊያውቃት አይችልም። ይህ ሰው ግን የክልሉን ስራ በምንጊዜው ነው የሚሰራው። የሰመሃል ህልም ብዙ ነው። አሁን በብልጽግና የተመታው የኢህአዴግ ሊቀመንበር የመሆን ህልም ነበራት። ህወሓትን እንደ ዘውዳዊ ስርዓት ለዘላለሙ ለማስቀጠል የተነሳች ደፋር ነበረች። የአክሱም ስርወ መንግስት ንግስት የመሆን ህልም፣ የመተካካትና የቅብብሎሹ ፉገራ ከወላጅ አባቷ ከአቶ መለስ ጋር ተቀበረና አሳረፋት እንጂ። በአንድ ወቅት መድረክ ላይ ወጥታ ስልጣኑ ለእኛ ስጡን ስትል አዛውንቱ አቦይ ስብሐት ሰመሃል የምትከተለው የእናቷ የአዜብ ጎላን ሐሜት ይዛ ነው ብለው ነበር። እውነት ብለዋል። የቤተ መንግስቱን ቁልፍ የቤት ቁልፍ ያክል ማሳነሷ ሳያስደነግጣቸው አልቀረም። ኃይለማርያም ደሳለኝን ለጠቅላይ ሚኒስትርነት ስልጣን ያበቃው አባቴ እንጂ የኢትዮጵያ ህዝብ አይደለም ማለቷ ቅር አሰኝቷቸዋል። ስልጣን የመጣው በሰፊው ህዝብ ትግል ነው እያሉ ያስተማራትን ሁሉም በዜሮ ማባዛቷ ሰነፍ ተማሪ አስብሏታል። ጉባኤው እዚህ ላይ ድምፅ አይሰጥም። ጀስቲፊኬሽኑ የነበረው መለስ ስለሞተ ቫኪዩም ተፈጥሯል፣ ቫኪዩም መሙላት የምንችለው ደግሞ አዛውንቶቹ ብቻ ነን ነው። እሱን ስትሉ ጉባኤው አይ አይደለም፣ ቫኪዩም ይኑር አይኑር የምትሞሉት እናንተ አይደላችሁም፣ ወጣቱ ነው። ያፍርስ አያፍርስ እሱ ነው የሚሞላው ብሎ መልስ ሲሰጣችሁ ለምንድን ነው ያላዳመጣችሁት? ከአደራ አባቷ ከፕሮፌሰር እንድሪያስ ሸቴ ጋር ግራ ዘመሙን ፍልስፍና ተመግባና በአብዮታዊ ዲሞክራሲ ጠምቃ ስታበቃ በየመድረኮች ላይ ብቅ ለማለት ሞክራ ነበር። ከመንደር መሻገር ያልቻለው የኢኮኖሚና የፖለቲካ ትንተናዋ ግን
ወንዝ መሻገር አልቻለም። አባትየው በህይወት እያለ ከሱስ ጋር በጀመረችው ዝምድና የልጅ ኪሳራ ሆና የሀገር ሸክም እንዳትሆን ነበር በአደራ የሰጡት። ካህያ የዋለች ጊደር እንዲሉ በመጨረሻም ፕሮፌሰሩም ሸክም ሆነው ቀሩ። ሰመሃል መለስ ግን በውርስ የተረከበችው ገበያ ወጥቶ በውድ የሚሸጥ ጭንቅላት ብቻ አይደለም፣ የሴራና የተንኮል ፖለቲካ ላይም ተክነዋለች። ሁለት ጉድጓድ ያላት አይጥ አትሞትም በሚል ግምት የአዲስ አበባው ሳይሳካ አጀንዳውን ወደ መቀሌው መንግስት የወሰደችው ጆሮ እንደማይሰጧት መገመቷ አልቀረም። ግን ሁልጊዜ ከመደንገጥ አንድ ጊዜ መሸሽ ብላ ነበር አካሄዷ። የሀረጉ ህንጉጉ ደጺ ዲፋክቶ መንግስት ግን ጉዳዩን የማየው ከአንድ አቅጣጫ ብቻ ስለሆነ መስሚያው ጥጥ ሆኗል። የፋውንዴሽኑ ጉዳይ በልማት እንቅስቃሴያቸው ላይ የሚያሳድረው ተጽዕኖ ሲገመገም ከዜሮ በታች ሆኖ አግኝቶታል። አሁን አሁን መለስ ቀርቶ ብለዋል። መለስ ተረስቶ አዲስ ጨዋታ መጥቶ እናቷም ጥርስ የላትም። በአዲስ አበባ ከቻይናውያን ጋር ንግድ ጀምራለች። በህወሓት አካባቢ ያሉት በሙሉ ጆሮ አልሰጧትም። ድፍረቷ ግን አይጣለው። ከወደቁ በኋላ መንፈራገጥ ለመላላት ካልሆነ በስተቀር እንዳሻት ፊት ፊት ብትል ራሷን ነው የምትጎዳው በሚል ንቀዋታል። ድፍረቱን የሰጣት በእጇ ላይ ያለው ከባድ ቦምብ ይሆን? ይህ ሹክሹክታ ነው ተባለ።